ወደ ሀገራችን እንኳን መጣች ነው ይላል። የለስደስ ይባላሉ። የራዳ ኩን ተማሪ ነኝ። እድሜ አስር ነው። ካሁን ቀደም ንባብ ያባን ነበር ነው። አሁን ግን ጋዴ አሁን ግን በሰፈራችን ባለው ንባብ ጣቢያ የተሻሻለው ጃን እየተከታተን የተሻሻለ ውጤት አምጥተናል። ሰው ከዚህ በኋላ ላይ ትምህርት ቤት መምህር ነኝ። ይህን አራት ክላስ ምስሮች የገነባን ወርልድ ኢትዮጵያ ነው። ይህን በመገንባቱ እያመዘገን ከዚህ በተጨማሪ ደግሞ ለተማሪዎች መማሪያ የሚሆን ኮምባይን ዴስክ አዘጋጅቶ ቢሰጠን እጅግ በጣም እያመሰገን ትምህርቱ እንደሚል እናመሰግናለን። ታንክ ዩ ስፖንሰር። ባይ ባይ። Bye bye.